ተመልካቾች እንዴት ናችሁ? ዜማ ኢትዮጵያ ነው። እኔ መቅደስ ነኝ። ዜማ ኢትዮጵያ የመዝናኛና የቁም ነገር ቻናል ነው። በዜማ ኢትዮጵያ አዳዲስ ፕሮግራሞችን ደርሶት ዜማ ኢትዮጵያን ሰብስክራይብ፣ ላይክ፣ ኮሜንት እና ሼር በማድረግ ቤተሰባችን አባል ሁኑ። ተመልካቾች በዛሬው በዜማ ኢትዮጵያ ዝግጅቴ ኢትዮጵያውያን አርቲስቶች ለኢትዮጵያ ሀገራቸው ብዙ ነገሮች አበርክተው ኢትዮጵያን ህዝብ ማስደስተው ነገር ግን መጨረሻቸው አያምርም። ይሄም ሆነበት ምክንያቱ ምንድነው ብላችሁ ታስባላችሁ? እስኪ ራሳችሁን ጠይቁት። እሺ ተመልካቾች እኔ ግን ሁለት ሐሳቦች አነሳላችኋለሁ። አንደኛ እና የመጀመሪያው ከፍያን በተመለከተ ነው። የኮፒራይት ጥሰት በጣም ይካሄዳል። ሙዚቀኛው ሳይፈቅድና የሙዚቀኛው ፍቃድ ሳይጠይቅ ሙዚቃውን በማባዛት ይሸጣል። ሙዚቀኛው አንድ ግጥምና ዜማ ገዝቶ አንድ አልበም ለማሳተም ብዙ ገንዘቦችን ከፍሎ በማሳተሙ ነገር ግን ሙዚቃው አንድ ቀን እንኳን በደንብ ሳይደመጥ ይሸጣል። ካሴቶቹን በማባዛት ያለሱ ፍቃድ በመሸጥ እሱን ኪሳራ ውስጥ ይጥለዋል ማለት ነው። ሁለተኛው ደግሞ ዝናን በአግባቡ አለመያዝ ነው። አብዛኛው ጊዜ የኢትዮጵያውያን አርቲስቶች እንደምናያቸው ያው ነግሬያቸዋለሁ ቅድም ክፍያው በጣም ትንሽ ነው፣ በጣም በብዙ ነገር እየተወዱ ነገር ግን ፕሮግራም ሲኖራቸው የሆነ መድረክ ላይ በተጠሩ ቁጥር ዝናቸውን በአግባቡ አይይዙትም። ይሄ ማለት በሌላቸው ብር ተበድረው መኪና ተከራይተው ይሄዳሉ፣ በሌላቸው ብር ጫማ ገዝተው ይሄዳሉ፣ ልብስ ገዝተው በየጊዜው በተጠሩ ቁጥር ያን በሚያደርጉ ሰዓት እንኳን የወደፊት ህይወታቸውን ለማስተካከል ወደፊት ቤት ሊኖራቸው ቀርቶ እነሱም እዳቸውን የመክፈል አቅም እንኳን አይኖራቸውም ማለት ነው። እንደ ምሳሌነት ዘሪቱ ጌታውን ማንሳት ይቻላል። ዘሪቱ ጌታውን የምትተኛበት ፍራሽ እንኳን አልነበራትም። እንቁጣጣሽ በሚለው ዘፈኗ እናቃታለን። አውደ አመት በመጣ ቁጥር ሁላችንም እናስታውሳታለን። የኢትዮጵያን ህዝብ አዝናንታ፣ ነገር ግን መጨረሻዋ ምንድነው? የምትተኛበት ፍራሽ የምትታከብበት ብራታ ነው የሞተች። ጂጂን ማንሳት ይቻላል። ጂጂ በጣም እጅግ ተወዳጅ ሙዚቀኛ ናት። በሁላችንም ልብ ውስጥ ያለች ናት። ጂጂ ስትጠራ ማይደነግጥ ልብ የለም። ነገር ግን ጂጂ አሁን ያው ከአመት ወዲህ ትንሽ ጤናዋ እየተመለሰና ህክምና ላይ ትገኛለች። ነገር ግን ስንት ነገር ስንት አልበሞች ያወጣች ስንት ተወዳጅነት ያተረፈች እቺ ሙዚቀኛ በጣም በሚያሳዝን ሁኔታ ከባሏ ጋር ተፋታ፣ ልጆቿን እንኳን እንዳታይ ታግዳ፣ በጣም በአስቀያሚ ሁኔታ ጎዳና ላይ ወጣ ነበር። አስናቀች ወርቁን ማንሳት ይቻላል። አስናቀች ወርቁ ብዙ ጊዜ ስለአስናቀች ሲነሳ ክራሯ ነው ትዝም ይላል። እጅግ በጣም በቲያትርም በሙዚቃም በብዙ ነገር በጣም ጎበዝ በቃ የምትደነቅ ሙዚቀኛ ነበረች። የእሷም አሟሟቷ መጨረሻ ላይ ከፍቶ በቃ መታከሚያ ብር እንኳን የምትበላበት ብር አጥታ ነው የሞተች። ሚኒሊክ ወስናቸውም እንደዚሁ በተመሳሳይ የሚታከምበት አጥቶ ነው የሞተ። እነዚህን እንደው ለምሳሌነት አነሷቸው እንጂ አብዛኞቹ ኢትዮጵያ አርቲስቶች በቃ መጨረሻቸው ሳያምር መታከሚያ አጥተው የሚበሉት አጥተው የሚጠጡት አጥተው ቤት እንኳን የሚተኙበት ቤት ሳይኖራቸው ነው የሚሞቱ። እሺ ተመልካቾች፣ ከሰሞኑ ግን እየሰማነው ያለው ዜና እጅግ አስደንጋጭ እና በጣም የሚያሳዝን ዜና ነው። ቴድሮስ ታደሰ እንደምናውቀው ቆንጆ ሙዚቀኛ ነው። ድምፁ በጣም ነው የሚያምር። እጅግ በጣም ተወዳጅ ሙዚቀኛ ነው። እንግዲህ በጎዳና ላይ ወጥቷል የሚባል ወሬ ሰምተናል። እስኪ ተመልካቾች ግን ከዛ በፊት ስለ ቴድሮስ አንዳንድ ነገር ልበላችሁ። በነገራችን ላይ ቴድሮስ ታደሰ የመጀመሪያ አልበሙን ያወጣው በ1977 ዓ.ም ነበረ። ሉባንጄ ብሎ በ1977 ቆንጆ ይሆናል በማውጥቶ ነበረ። ቴድሮስ ታደሰ እስካሁን ባለበት ሰዓት 5 አልበሞችን ለግሉ አውጥቷል። የተለያዩ አልበሞችን ደግሞ ከተለያዩ ሙዚቀኞች ጋር በመሆን አውጥቷል ማለት ነው። ቴድሮስ ታደሰ ከ17 ዓመት የስደት ቆይታ በኋላ በኢትዮጵያ ሚሊኒየም ወደ ሀገሩ ሲገባ 2000 ላይ በጣም ደማቅ አቀባበል የኢትዮጵያ ሕዝብ በቃ የሚወደው ሙዚቀኛ ሲመጣ እንዴት ነው በደስታ በክብር ነበር የተቀበሉ እና ቴድሮስ ይዛኔ ከመደሰቱ የተነሳ ምን ብሎ ይገልጻል? እኔ የህዝብ ባለጸጋ ነኝ፣ እኔ የህዝብ ሀብታም ነኝ፣ በቃ ህዝብ ይወደኛል እና በጣም በቃ ደስተው መቆጣጠር አቅቶት ነበር ይሄን ንግግር ሲያደርግ የነበረ። በዛን ሰዓት ነበረ 2000 ላይ ነጠላ ዜማ ወጣ፣ እረ እንዴት ነሽ አንቺ ሀገር የሚል ቆንጆ ሙዚቃ ወጥቷል። ቴድሮስ ታደሰ ለሙዚቃ ህይወት የመሳካት ብሎ የሚናገራቸው 3 ነገሮች አሉ። አንደኛው እና የመጀመሪያው በሬዲዮ የሚሰማቸው ዜማዎች፣ ሁለተኛ ደግሞ በብስራተ ወንጌል ይተላለፍ የነበረውን መንፈሳዊ ትምህርት ይከታተልና ተሳትፎ ያደርግ ነበረ። በቤተክርስቲያን ያገለግልና በዝማሬም ትንሽ ቆይቷል። ያም በዝማሬ መቆየቱ ለሱ በጣም እጅግ ለሙዚቃ ህይወቱ በጣም ትልቅ አስተዋጽኦ እንዳደረገለት ይናገራል። በነገራችን ላይ ቴድሮስ ታደሰ ከሰይፉ ፋንታሁን ጋር ጓደኛሞችና አብሮ አደጎች ናቸው። አንድ ትምህርት ቤት ነው የተማሩት።
ሁለተኛ ደረጃ ትምህርታቸውን ኢትዮጵያ ተቀደም ትምህርት ቤት ተምረዋል። ቴድሮስ አንደኛ ደረጃ ትምህርቱን ቀለመወርቅ ትምህርት ቤት ነው የተማረ። ያው ተመልካቾች ቅድም እንደነገርኳችሁ ቴድሮስ ታደሰ አሁን ጎዳና ላይ በኒውዮርክ ጎዳና ወጥቶ በሚያሳዝንና በሚያሳፍር ሁኔታ ይገኛል። ያም የሆነበት ምክንያት እኔ እስኪ ከሰሞትና ካለበኩት አንዳንድ ነገር ልበላችሁ። ቴድሮስ ታደሰ በአንድ ወቅት ከጓደኞቹ ጋር በአሜሪካ ዋሽንግተን ዲሲ ሲዝናና አምሽቶ ወደ ቤት በሚገባበት አልነበረ ዘረፋና ድብደባ ይፈጸምበታል። ከዚያን ጊዜ ወዲህ ቴድሮስ በቃ የጤና ሁኔታ እጅግ አሳሳቢ ሆነ መጣ። ከሚስቱም ጋር ግጭት ጀመሩ። ባለቤቱ እንደምትናገረው በጣም ይዋደዱና በጣም በቃ እሷ ቴድሮስን መግለጽ አትችልም ራሱ ቃላት የለኝም ነው የምትል። ቴድሮስ የልጄ አባት ብቻ ሳይሆን ፍቅርን ያስተማረኝ የህይወቴ መምህር ነው ስትል ትናገራለች። ያው እንደምናውቀው ቴድሮስም በተለያዩ ቃለ መጠይቆች ላይ በቀረበ ቁጥር የሚስቱን ስም ሳያነሳ ስለሚስቱ በቃ ሳይናገር ያለፈበት ፕሮግራም እንኳን አናገኝም። ነገር ግን ያው አለመግባባታቸው መጨረሻ ላይ ወደ ፍርድ ቤት ይሄዳል። ያው እሷ ባለቤት ስትናገር ለቤተሰብም ተናግራ መፍትሄ ስላልመጣ ነው መጨረሻ አማራጭ ሆኖ ሄደች ወደ ፍርድ ቤት ነው። ፍርድ ቤቱም ልጁና ሚስቱ አጠገብ እንዳይደርስ ወስኖበት ፍቺውን ያደርጋሉ። ከቤት ወጥቶ እንኳን ማደሪያ አልነበረው ሆቴል ነበር ጓደኞቹ አልጋ ይዘውለት የሚያድሩ። እናም የስራ ባልደረቦቹ ተሰባስበው አሜሪካ ላይ ኮንሰርት አዘጋጅተው ኮንሰርት ላይ በተገኘው ገቢ ቤት ተከራይቶለት እየኖረ ነበረ። ነገር ግን ቴድሮስ ከዛ ቤት ወጥቶ በኒውዮርክ ከተማ ሄዶ በጎዳና ላይ ይገኛል። እጅግ በጣም ያሳዝናል። ሁላችንም ኢትዮጵያውያን ይህን ለሀገር ትልቅ ነገር ያበረከተ ሙዚቀኛ ያው አሁን በቅርቡ አካውንት እንደሚከፈት የሰማነው መረጃ ያመለክታል። እናም በዛ በቻልነው መጠን ቴድሮስን ወደ ሀገሩ አስገብተን ቴድሮስን ጤንነቱን መልሰን ቴድሮስ እኮ ድምፁ ብቻ ለራሱ እንኳን ለራሱ ለስንት ሰው መብቃት የሚችል ሰው ነው እና ያን ማድረግ አለብን። ፈጣሪ ቴድሮስን እንዲምረው እየተማጸነ ተመልካቾቼ የዛሬ ዜማ ኢትዮጵያ ዝግጅት ይሄን ይመስል ነበረ። ዜማ ኢትዮጵያን ሰብስክራይብ፣ ላይክ እና ኮሜንት እያደረጋችሁ የቤተሰባችን አባል ሁኑ። እኔ መቅደስ ነበርኩ። በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።